ለኔ ጋሻው በዚህ ምድር ለሰባ አመታት ያህል ኖረ በዚህ ዓለም ያደረከውና ያበረከትካቸው ነገሮች ልዩ ናቸው በምንም የሚተመኑ አይደሉም በመጀመሪያ ደረጃ የሚቀመጠው አባትነት ነው ስለሱ ግን በኋላ መለስበታለሁ አሁን ስላንተ የሥራ ባህሪያት ባርሽልኝ ምክንያቱም ታላቅ የሥራ ሰው ነበርክና ነፍስ ካወቅኩበት ለጀምሮ ለሥራ ያለ ፍቅርና ተነሳሽነት የሚገርመኝ ነገር ነው ተሰጥቶ ልዩ እንደነበር ስመሰክር በኩራት ነው በሙያ አርክቴክት ብትሆንም ክህሎትህ ግን በአርክቴክቸር ብቻ የተወሰነ አልነበረም እኔ እስከማስታውሰው የየሰርጉና የየምርቃቱ ዝግጅት ፎቶ አንሺ አንተ ነበርክ የዘመዶቻችን ኤሌክትሪሻን አንተው የተበላሹ ቁሶችን አስተካካይ አንተው የተሰበሩ ሶፋና ጠረጴዛዎቻቸውን ጠጋኝ አንተው ነበርክ ሁሉንም ማውቀ ሁሉንም አስተካካይ እንደነበርክ ነው የማስታውሰው ጣት የሚያስቆረጥሙት የምታበስላቸው ምግቦች ደግሞ ሌላ የሚገርመኝ ችሎታ ነው እንደው የባህላችንና የጊዜ ነገር ሆኖ ዘለለት ባታበስልም የነሸጠ ጊዜ የምትሰራው ምግብ ሁሌ ይረሳኝም ገና ትንሽ ልጅ እያለሁ የመጀመሪያ ኢንኪ ሰርተህ ያቀመስከኝ ልክ ዛሬ እንደሆነ ትዝ ይለኛል ያኔ አንተ አባቴ እንዲህ ያለ ጣፋጭ ምግብ መስራትህና መብላትህ ያስገረመኝ ይኸው እስከ ዛሬ ድረስ ከምግብ አይነት ሁሉ አብልጬ የምወደው ኢንኪ ነው ያን ዕለት ማታ በዚህ ምድር ላይ የመጨረሻ ምሽትህ እንደሆነ ሳላውቀው ያንተና የኔ ተወዳጅ ምግብ ኢንኪን ለቤተሰቡ ሁሉ ሳዘጋጅ ሳናውቀው ከዚህ ምድር የሸኘንህ በኢንኪ የመጨረሻ አራት መሆኑን አሁን ሳስበው ያ ምግብ የቅርበታችንን ልክ ማሳያ የሆነ ሁሉ ይመስለኛል አድጌም ሁሌ ስትሰራ ነው የማየው እንደውም ለምግብ የምትወስደውን ጊዜ ከስራ የተቆራረጥክባት የባከነች ጊዜ ትመስል ነበር ቡና እንደመውደድህ ሲፈላም ካቡላታል ነበር እስከ በረካ መጠጣት ጊዜ ማባከን ይመስል ነበር ስራ መስራት ሳልፈልግ ሰበብ ሳበዛ የምሰራው ስራ አጣጣልኝም ነበር እቃቤትና ማድቤት እንዳጸዳ መኪና እንዳጥብ ወይንም አስክልት እንድንከባከብ የምታደርገው በስነ ምግባር እንድታነጽ እንደሆነ ካደኩኝ ገባኝ አንዳንድ ጊዜ ለምንድነው እነዚህን የወንዶች ስራ የሚያሰራኝ እያልኩ አማርር ነበር አንድም ቀን ሳትሰለች የወንድ የሴት የሚባል ስራ እንደሌለ እያስረዳ ማንም ሰራው ማን ስራ ስራ መሆኑን ያስተማርከኝን መቼም አረሳው ይህንንም ለልጆቼ እያስረዳው ጥረትህን እያደነኩ አለሁ ለሃለሁ ስለ ስራ እንዲሳወራ ለቤተሰቡ ግድ የሌለውና ስራውን ብቻ የሚያስቀድም ሰው እንደሆንክ አድርገው ሊያስቡ ይችላሉ ግን በሚገርም ሁኔታ ምርጥ አባት ነበርክ እኔንና እንደ ልጅህ የምታያትን እህትህን ያለ አጋር ብቻህን ማሳደግህ የሚደበቅ አይደለም አንተን አንተ የሚያደርግህ ደግሞ ሌላ አባት ኖሮኝ ባላውቅም አብዛኛው ወላጆች ሁለት ሆነው እንኳን ከሚያሳድጉት በተሻለ አሳድገህናል ሁሌም ለኛ ጊዜ ነበረ ቅዳሜ ቅዳሜ እኔና እህቴ ጆዊትን ለራት ይዘን ወደምንወደው ሬስቶራንትና ፊልም ቤቶች አምባሳደር ብሔራዊ ቲያትር ወይም መዘጋጃ ቤት የምንሄደውን አረሳውም በዚያን ጊዜ የሚታዩት ፊልሞች ደግሞ ይዘታቸው አይገመገምም ነበር ስለዚህ ፊልሙን አርባይተህና ይዘቱን ገምግመ ለእድሜያችን መስማማቱን አረጋግጠ ነው ቅዳሜ ይዘህን የምትወጣው በእርግጥ ቆይቼ ያረጋገጥኩት ፊልም ስናይ በርካታ ጥያቄዎችን እየጠየቅ ረብሽ ስለነበር ከዛ በፊት በሰላም ለማየትም ጭምር ነው ይህን ምክንያት እንተወውና ከጊዜና ከገንዘብ አንጻር ሳየው በዛን ወቅት ማን ይህን ያደርጋል ብዬ አስባለሁ አብዛኛው ወላጆች አያደርጉትም አየህ አንተ ልዩ ነበርክ አንተ የምትገርም አባት ነበርክ በኬኒ ሮጀርስ እና በዶሊ ፓርቶን አይላንድ ኢንዱስትሪ ከአመታት በኋላ ደግሞ በኬዝስ ዌት ዘፈኖች ያለማቋረጥ የምንደንሰው ትዝ ይልሃል ጆይትን ሁሌ ስለሚያስቃት ሳይሰለች ለብዙ ጊዜ ደጋግመን ያየነው ሂስትሪ ኦፍ ዘ ወርልድ የሚለው ፊልም ትዝ እንደሚልህ እርግጠኛ ነኝ ትገርማለህ አንድም ቀን የመታከት ስሜት ሳይታይብህ እንደ አዲስ ደግመህ ያየህ በእኛ ደስታ መደሰትህ የማንነት መገለጫ ነው ላለው ጭቃ ከማውካት ጀምሮ እስከ ኮረዳነት ዘመኔ የሴትነት ጣጣዬን ሁሉ በትግስት በመከታተል በራሴ የምተማመን ጠንካራ ሰው እንደሆን የምታደርገው ጥረት ራሴን እስካሳመንኩ ምንም ነገር ማድረግ እንደማያቅተኝ አንተ የምታምነውን በእኔ ውስጥ እንዲሰርጽ ያደረግከው የህይወት መርሆቼ ውስጥ ትልቅ ቦታ እንዲኖረ አድርገሃል ጋሽዬ አንድ ቀንም አሞ ደክሞ ፈንጥዘ ወይ አዝና አይቻላውቅም
ሁሉ ጊዜ አንድ አይነት ነበርክ በጣም ይገርመኛል አንድ ጊዜ አስተውሳለሁ በጣም ታመ ሁላችንም ሐኪም ቤት መሄድ አለብህ ብለን ስናስብ 15 ደቂቃ ስጡኝና ይሻለኛል ካልክ በኋላ ሁላችንም ጉድ እስክንል ድረስ ድንገት ብድግ ብለ ወደ ስራ ሄድክ አንድም ቀን በጤና በድካም በሐዘን በምንም ነገር ስታማረር ሰምቻለሁቅም ያን ጊዜ ቤታችን የነበረችው ሰራተኛ ያለማቋረጥ ለብዙ ጊዜ ሾርባ ብቻ እየሰራች እንኳን አንድም ቃል አትተነፍስም ነበር ከደረጃ ላይ ሆነ የምግብ ጠረጴዛውን አጮልቀ በስጋት ሾርባ ይሁን ብለ ስታይ ፊትህ እንዴት ያስቅ እንደነበር ትዝ ይልሃል ምን ያደረክ ነው ስለ አይ ዛሬም ያው ሾርባ ይሁን እንዴ ይያልኩ ነው ያልከው እንደ አዲስ አስተውሶ ያስቀኛል ልታባረራት ወይ ልትቆጣት ስችል እሷን ከመስቀየም ራስህን ገተህ ዝም ማለት ይሄ ተራ የሚመስል ድርጊት የባህሪን ታላቅነት ነበር የሚያሳየኝ ሁሉ ጊዜ ሾርባ ከመብላት የባሱ ሊያናድዱና ሊያበሳጩ የሚችሉ ብዙ ነገሮች እንደነበሩ አውቃለሁ በሰባዎቹ ከሁለት አመት በላይ በእስር ቤት ቆይታ የደረሰብህ መከራ በደረሰብህ ድብደባ ብዛት እጆች ላይ የደረሰው ጉዳት ሌላውን ትቼው የምትወደውን ቦሊንግ እንዳትጫወት ያደረገ በዚህ ላይ የነበረ ጫናና ሌሎችም በህይወት ተስፋ ሊያስቆርጡ የሚችሉ እንደሆኑ እረዳለሁ በህይወትና ስራ እንዲህ ከባዶ መጀመር ምን አይነት ፈተና እንደነበር ሳስበው እደነቃለሁ ያልናት ልጆችን ማሳደግ ምን ያህል ከባድ እንደሆነ ይገባኛል ለአመታት በትጋት ከሰራህባት አገር እንድትወጣ መደረጉ እንደገና ህይወትና ስራ በሌላ ሀገር መጀመር ምን ያህል ፈተና እንደሆነ በሳስበው በኋላም ወደ ኢትዮጵያ ተመለሰ ለሶስተኛ ጊዜ እንደ አዲስ ኑሮን ሲጀምር የነበረውን ፈተና ሳስበው እንዳሳለፍከው አይደለም ለመረዳት ለማሰብ ይከብደኛል በገዛ ላብህ የገነባኸውን ቤትህንና ሌሎችም ነገሮች በበደል ማጣትህን ሳስበው ህይወትህ እንዴት ከባድና አስቸጋሪ ነበረች ብዬ አስባለሁ ይህ ሁሉ ሆኖ አንድም ቀን ስታማረር ሰምቻለሁቅም ሌላው ቢቀር እኔ ፊት አልሰማሁህም የበደሉህን እንኳን ቂም ሳትይዝ ነበር ዝም የምትለው ሳይሰማህ ቀርቶ አይመስለኝም እንደው ብዙ ቃል የማይወጣ ስለሆንክ የምትናገራቸው ቃላት መጥፎ እንዳይሆኑ ስለምትፈልግ ነው ብዬ ነው የማስበው ይህንን ባህሪህን በጣም ነው የማከብረው አብረን ያሳለፍናቸው የመጨረሻዎቹ ክረምት ለኔ ልዩ ነበሩ ልዩ ትዝታዎቼን የሸመትኩባቸው ናቸው ከሁሉም በላይ ግን ልጆቼ በህይወቴ ውስጥ ያለውን ወሳኙንና ምርጡን ሰው አንተን ይበልጥ በማወቃቸው ለዘላለም የደስታ ምንጭ እንዲሆን አድርጎታል ጊዜህን ወስደህ ለልጆቼ ስለ አርክቴክቸር ስታስተምራቸው ሞዴል እንዴት እንደሚሰራ ስታስረዳቸው ቆይተ ትልቋ ልጄ ብሌን ስታድግ ልክ እንዳንተ አርክቴክት እንደምትሆን ስትነግረኝ የደስታዬ መጠን ወሰን የለውም ከነሱ ጋር አብራችሁ ሳይህ የልጅነት ትዝታዬ ድቅን ይልብኛል እኔንም ስለ አርክቴክቸር ስታስተምረኝ ትምህርት ቤት ሲዘጋ የግንባታ ቦታዎች የምትወስደኝ ልክ ትላንት እንደሆነ በግልጽ አስታወስኳቸው አቤት አንተ የሰራሃቸውን መኖሪያ ቤቶችን ማየት እንዴት ደስ ይለኝ እንደነበር ለጥራት የነበረ ልዩ ትኩረት ጥቃቅን ነገሮችን ሳይቀር በደንብ ስትከታተል በጣም ነበር ደስ የሚያሰኘኝ በትክክል አትሰሩም ብለ የምታስፈርሳቸው ግድግዳዎችና ሌሎችም ነገሮች ምንም ችግር አልነበረባቸውም ብለው የሚሰሩ ሰዎች ሲከራከሩና አሳይተህ ስታሳምናቸው በጣም ነበር የሚኮራው ለነገሩ እኔም እንደነሱ ጥሩ ነበር የሚመስሉኝ አንተ እስክታሳየኝ ድረስ የሚገርመኝ ደግሞ እንዲሰሩት አድርገህ ስታስተካክል እነሱም ሲረዱ እንዴት ደስ ይለኝ እንደነበር እኔም የቤት ስራዬን ልክ እስከሆን ድረስ በተደጋጋሚ የምታሰራኝ ምክንያቱ የገባኝ ይሄኔ ነው ለአንተ ስራ ከተሰራ ከልብና በጥራት ብቻ ነው የግብር ውጣ ስራ አለመቀበልህን እንደው የድረስ ይድረስ ነገር አለመውደድህን አሁን ሳስበው እንዴት ያኮራኛል መሰለ እኔም ልክ እንዳንተ ልጆቼን በትጋት እንዲማሩና ስራን ከልብና በጥራት እንዲሰሩ በማድረግ ላይ ነኝ አንዳንድ ጊዜ ሳስበው በሁለት ክረምቶች ለሳምንታት ካንተ ጋር ባሳለፍኩት ጊዜ በእኔ ያሰረጽከው ልዩ ባህሪህን በእነሱም ላይ የዘረህ ይመስለኛል በሰጣቸው መጫወቻዎች በለገስካቸው ምክር ባሳያቸው ፍቅር የስራ ባህሪና ለአርክቴክቸር ያለ ፍቅር በእነሱም ውስጥ ተቀርጿል ብዬ አምናለሁ ማለፍህን ከተረዳው ሳምንታት ብቻ በመሆናቸው እንኳን ለመጻፍ ለማሰብ ራሱ እንዴት ይከብዳል
መሄደለካ ኡነት ነው ያንተ ሚሊና